every week شفتي هون اوكي لوكاس ويلكم تو اي ثينك ستيفور توتوريال 2 اون ديجيتال دوكرايزيشن اند سي اي سي دي اند اني اوبن كويستشن سيشن every week I'm not expecting that at all on a tool on DVC which I'm running on this week job market at the end intensively and that's the other even the month on and the year at intensively and then one of the two to me now but I have to intensive training in the familiarism or like never yet I'm ግን አት ዘ ኢንድ ጆብ ማርኬቱ ላይ የሚፈለጉ ነገሮች ኤቭሪ ዊክ አድ እያደረጋችሁ እንድትሄዱ ነው ይሄ እንትን የተባለው እና ኤቭሪ ዊክ አዳዲስ ነገሮች እንትን ስንል ፎር ዳት ዊክ ነሰሰርሊ ማኔጅ ካረጋችሁ ከቻላችሁ እንድትሞክሩ ግን ለዛ ዊክ ብቻ ያልሆኑ እንትኖችን ቱሎችን ጀነራሊ ትሮአውት ዩር ወርክ ማወቅ ስላለባችሁ ነው። ምክንያቱም መጨረሻ ላይ ጆብ ሬዲ ሆናችሁ ስትወጡ ጆብ የሚፈልጓችሁ አይነት ቱሎቹ አትሊስት ፋሚሊያራይዝ መሆን አለበት መሆናችሁ በጣም ይጠቅማችኋል ኢንተርቪዎች ላይ ምናምን። ከዛ ደግሞ ቱልን ዝም ብዬ አንብቦ ወይ የሆነ እንትናይቶ አወቅኩት ከማለት ኢቨን የተወሰነ ኮርስ ወስደው ፕሮጀክት ላይ ኢምፕሊመንት ሲደረግ በጣም ትልቅ ሚኒንግ አለው ሪል እንደምን መታዩት እዛ ላይ ነው ሪል በቃ ፋንክሽናሊቲ የሚገባችሁ ራሱ እንደዛ ነው። ሲአይሲዲ እንትና ሳይ ምናምን በቃ ኤቭሪ ዊክ የሆነ ነገር እንድትጨምሩ እኛም ሳናሳይ አንዳንድ ልጆች አላችሁ የምትሞክሩ ግን እሱን እኛ ራሱ አሁን ታስኩ ላይ ባይኖር ለምሳሌ ሲአይሲዲ እንደዚህ ምናምን ላይኖር ይችላል ግን ኤቭሪ ዴይ every guitar interaction አጥቶ ላይ ፋንክሽን አክቲቭ ቴስት ያረጋችሁ እና ማንተ ማለታችሁ ስለሚፈልግ ነው እና if you manage even to dockerize the project and submit next time ደግሞ up to your build የምታደርጉ ይኖራል ያኔ ደግሞ build ተ እንትን image build ታደርጋላችሁ ነው simple በቃ እንትን ይሄ እንትን እንደው intensive ትንሽ በሚሞሪ docker ከመሆኑ ውጪ ኮማንዶቹ በጣም በቃ ሲምፕል ናቸው። ኢሜጅ ክሬት ያደርጋል ያንን ኢሜጅ ራን ያደርጋል ያን ከዛ እንትን ጋር ዲፕሎይ መደረግ ይችላል ያ ኢሜጅ AWS ላይ ምናምን ፕሮዳክሽን ስቴጅ ላይ ሲሆን ማለት ነው። እና አሁን አሰ ዲሞ አይ ዶንት ኖ ግን this session is not about docker but only about docker okay እዚህ ፕሮጀክት ላይ እየሰራችሁ anything እንትን ካለ it's optimization again open ሲሆን ያንን እንትን ስናደርገው ዶከር ባለፈው ብዙ ጥያቄ አላቸው ብላ ነው ማሂ ትልንድል ያለች ያረገች ነው ግን it's not limited to the only docker in CICD CICD የከበደው አለ ሞክሩ የሞከራ ወይ ደግሞ መጽሐፍም ትችላላችሁ ማውራት ማስችሉ ልጆች ችግር የለም CICD የሞከረ last week አሁን የሚሰራው እንትን ላይ ፋንክሽኖቹን ሲምፕል ቴስት ምናምን እያደረገ ጊታ ፋንክሽንን ዩቲላይዝ ማድረግ ይጀምር። ሲምፕል ወርክ ፍሎ ለኡል ላይክ ወርክ ፍሎ ሴታፑን መጀመሪያ ላይ ወርክ ፍሎውን ሴታፕ ስለምታደርጉት እንደምላችሁት ነበር ጀስት ፎልደር ምናምን ግን ሲምፕል ሲአይ ሞክራል ጀስት መርጅ ስታደርግ ኦር ፑሽ ስታደርግ የሆነ ነገር ቴስት እንዲያደርግልህ ስፔሻሊ ፋንክሽኖችን ኢቨን ዋን ፋንክሽንም ቢሆን ችግር ግሬት ዳ ሊንተር ግሬት ዳታ ኳሊቲ ቼክም አንድ የመጀመሪያ ቤዚክ ሲአይሲዲ ስትለማመዱ ዳታ ብቻ ሳይሆን ኮድ ኳሊቲ ሊንተር ምናምን የሚባሉ እንትኖች አሉ እነሱ ቼክ የምታደርግባቸው ነው ዳትስ ግሬት። እንደንተን ዶከርን እንደ ዲሞ ላስት ዊክ የሰራነውን እንትን እንዴት ረን እንደሚደረግ ላሳያችሁ ጀስት ፎር ዘ ሴክ ኦፍ ሼሪንግ ሳምቲንግ ከዛ ዊል ሜክ ኢት ኦፕን ዲስከሽን
Tabii isim eski. Evet. Oh, this is the app that we simply say, I see this as a engagement calculates. አፕሎ ሲምፕል ጀስት ፎር ዲሞ ፐርፐዝ ነው እንጂ ምንም ፋንክሽናሊቲ የለውም ኦልሞስት። እና ምንድነው እዚህ ጋር ዶከር ኤንጂኑን አስነስቸዋለሁ። ኤፊከንሲስ ይታያቸዋል፣ ይታያለው። ዙም ማድረግ ካለብኝ ዙም ማሰር ነው። እዚህ ጋር ጀስት እኔ እንትን ላይ ነኝ፣ ሊኑክስ ነው የምጠቀመው። ጀስት ስታርት ዶከር በማለት ዶከራችሁን ማስነሳት ትችላላችሁ። ኢንጂን ይሄ ማሽኑም አሁን አፕሊኬሽን ዴስክቶፕን የምትጠቀሙ ልጆች ዶከር ዴስክቶፕን ረን ማድረግ ማለት ነው። ለእኛ ፎር አወር ኬዝ ግን ሲምፕል ስታርት ዶከር ነው የሚል ኢንጂን ነው። ዚስ ኢዝ ዘ ኮማንድ ራዩን ዶር ፎር ዩዘር ነው። ይሄ እንትን ስታርት ኮማንድ ነው። በእናንተ ቤት ዋን ላይን ኦፍ ኮማንድ ነው ማለት ነው። ዛት ዊል ሜክ ዮር ዶከር ረን። ዶከር ኤንጂኑ እናንተ አሁን ዶከር ዴስክቶፕ እንትን ማለት ትችላላችሁ፣ ጭናችሁ መሞከር ትችላላችሁ። እሱን ረን ካደረጋችሁት ዶን ሃቭ ቱ ዱ ዚስ፣ ያ ማሽን ፒሲያችሁ ላይ ረን እንዲደረግ ማለት ነው። ኢሜጃችሁን ቢውልድ እንዲያደርግ ማለት ነው። ላስት ታይም ያየነው ኢፍ ዩ ሪመምበር ጀስት ሲምፕል ዚስ ኢዝ ፓይተን፣ ያው ሚኒማል ለማድረግ ስሊሙን ነው ሪኳየርመንት ኮፒ እንዲያደርግ ወርኪንግ ዳይሬክተሪ ስታደርግለት ሪኳየርመንቱን ረን እንዲያደርግ ቱ ኢንስቶል። ዶከር የምንፈልገው ኮንሲስተንት እንዲሆን ስለሆነ እኛ የተጠቀምነው ጠቅላላ ኤኒ ማሽን ላይ ኤኒ ኢንቫይሮንመንት ላይ እንዲሰራ ስለሆነ ጀስት ሲምፕል ሪኳየርመንቱን ኮፒ አድርጎ ረን የሚያደርግ እንትን ነው የሰራ ነው ያስቀመጥ ነው። ጀስት አይ ቲንክ ኦልሬዲ ቢውልድ ኢት ጀስት ይሄ የምታዩት ታያችሁ ከሆነ ዶከር ቢውልድ ማይነስ ቲ ፋስት ኤፒአይ ያልኩትኝ ስሙን ነው። ክሬት አደርገው ፋስት ኤፒአይ አፕ የሚል ስም እንዲሰጠው ነው። ይሄ ኢሜጁን የጻፍኩትን እዛ ጋር ቢውልድ ያደርገዋል ማለት ነው። ሌትስ ራን ኤንድ ሲ ልክ ሲአይሲዲ እንትን ስንል ድምፅ ለመሞከርኩት እዚህ ጋ እንዳየ የምታዩት ኦልሬዲ ኢንስቶል አድርጎታል። ይሄንን ቅድም ረን ስላደረግኩት ነው። ከዛ ወርክ ፍሎውን መጀመሪያ ያደረግንለትን እንትን ሴታፕ አደረገ፣ ሪኳየርመንቱ ኮፒ አደረገ። ይሄ ካሽ ሜሞሪ ላይ ስላለ ነው የፈጠነው። መጀመሪያ ላይ እንትን ቢሆን ሲአይሲዲዩ ላይ እንደምታዩት ፕሮሰሱን ይደግመዋል። ይሄም ከዛ ኮፒ ኤቭሪቲንግ ቱ ከረንት ወርኪንግ ዳይሬክተሪ አፕ ዘን ኢሜጁን ኤክስፖርት አደረገ። ይሄ ምንድነው የሚባለው? ኢሜጅ ዶከራችንን ቢውልድ ማድረግ ማለት ነው። ቢውልድ ከተደረገ በኋላ አሁን ኢሜጅ አለ፣ የዛ እንትን ረን እናደርገዋለን ማለት ነው። ወዛት ቅድም ስታርት ነው ያለው ስታርት፣ ከዛ በኋላ ቢውልድ፣ አሁን ደግሞ ጀስት ረን። ይሄንን ደግሞ ረን ማደርግበትን እዚህ ጋር ስፔሲፋይ አድርጌለታለሁ። ፋስት ኤፒአይ ስለሆነ ነው። ልክ እሷን ኮማንድ ተጠቅሜ እዚህ ፖርት ላይ ረን አድርግልኝ ነው። ሎካሊ ስለሆነ እኔ እዚህ ፖርት ላይ ረን አድርገው ነው። ፋስት ኤፒአይ አፕ ያልኩት ደግሞ ቢውልድ ሳደርግ የሰጠሁት ስም ነው። ሶ ኢትስ ኦልሬዲ ረን ኤንድ ዚስ ኢዝ
image ID for that Docker image I have, you know, image ID. አሁን ምንድነው ኢፋይ አፔ እንትን ቢኖረው ፋንክሽናሊቲ ቢኖረው ኦር ፎር ኤግዛምፕል ፍሮንት ኢንድ ኖሯችሁ መቀባበል ብትፈልጉ አሁን ለምሳሌ ፋፍቴፔ እንደ ባኪ እንዳለ ተጠቀሙት። ይሄ አፕ ኤክስፖዝድ ነው እዚህ ፖርት ላይ አሁን ምንም ስለሌለው ወደ ኤክስፔክት ኢዝ ምንም አይኖርም። ሎካል ውስጥ ላይ ምንም ነገር የለም፣ ግን ዲስ ኢዝ በቃ ዘ ፕሮሰስ። አሁን አም ሶሪ እንትኑ ይለያያል እንጂ አፕሊኬሽናችን ዲስ ኢዝ ዘ ፕሮሰስ። ጀስት እንትኑን ካደረጋችሁ በኋላ ኢሜጃችሁን ቢውልድ ታደርጉታላችሁ። ቢውልድ የተደረገው ረን ይደረጋል። ረን የተደረገው ስፔሲፋይ ያደረጋችሁት ሎካል ሊሆን ይችላል፣ ኤኒ ሰርቨር ላይ ሊሆን ይችላል። ያንን አክሰስ ማድረግ ትችላላችሁ ማለት ነው። ስለዛት አሁን አሁን እናንተን ስትሪም ሌትም ሁሉንም ያ የሰራችሁትን እንትን ቢውልድ አድርጋችሁ የሆነ ፖርት ላይ ብቻ ሳይሆን እያደረጋችሁት ስፔሲፋይ አድርጉ። ያሉ ከስተመር እዛ ተርሚናል ላይ እዛ ሰርቨር ላይ ያለን የሚያደርገው ይሆናል። ኤኒ ኢሹ ኢንኮንሲስተንሲ የሚፈጠርበት ማለት ነው። ሲምፕል ነው ያው ዋት ተቀይሮ ለአሁን ስለነበር ጀስት ካን ጊቭ ዋት ኮድ ዊዝ ዲቴል ኤክስፕላኔሽን ዋራከንዱ ለምሳሌ ሀብካን ቢውልድ የሚለውን የሆነች ዶክመንት አድርጌ ስቴፑን ላስቀምጥ እችላለሁ። ይሄንን ቢውልድ ማድረግ ከፈለጋችሁ ግን አሁን ሴንስ የሚሰጠው በምንድነው ስትሪምሌት አፕ የስ 8000 8000 ያልነው የስ ምንድነው ረን ሎካሊ ያልተያዘ ፖርት ላይ መሆን አለበት እንጂ ዊኬንድ ግን ዶከር ብዙ ጊዜ እንደዚህ ኢንተንት ስለሆነ ነው። የሆነ አፖች የራሳቸው እንትን ይኖራቸዋል። 5000 ላይ ረንም ሲሰሯቸው እንደ ጋይድላይን ሪዳሽ 5000 ላይ ረን ያደርጋል። እንደዚህ እንደዚህ ግን ዊኬንድ ቼንጅ ዛት ፎር ኤግዛምፕል ኮንፍሊክት ይፈጠራል። አንዳንዴ አንድ ፖርት ላይ የሰጠነው ፖርት ላይ ሌላ ነገር ረን እያደረገ ካደረገ ይቀየራል ማለት ነው። በረከት ዛት ዊል ቢ ጉድ። ኦኬ እንዴት ስቴፕ ባይ ስቴፕ እንዴት ዶከር ቢውልድ ረን እንደምታደርጉት አይል ጊቭ ዩ። ሳይንስ የሚሰጠው እንዴት ነው? እናንተ አሁን ስትሪምሊት አፕ ሰርታችኋል። ዳታ እያስቸገረው ነበር ብዙ ሰው። እሱ ቢውልድ የምታደርጉት ለዛ እንትን ሰርታችሁለት ማለት ነው። ዶከር ፋይል መስራት በጣም ቀላል ነው። ያንን እንትን ሰርታችሁ ያንን ረን ለማድረግ ምን ስቴፕ ያስፈልገዋል ነው፣ ምን አይነት ፓተርን ይኖረው። አሁን እንዳል ነው ዳታ ኮፒ መሆን ካለበት ዳታ ይገባል፣ ሪኳርመንታችሁ ይገባል እዛ ውስጥ እና ሲምፕል እንትኑን አሳይና ኔ ከን እናንተ ደግሞ ለስትሪምሊት ኦር ከዚህም በኋላ የምትሰሯቸው አፖች ኢፍ ዩ ሃቭ ታይም ደግሞ ፍሪ ታይም ምናምን የምታገኙ ከሆኑ ያው ሪፋይን ማድረጋችሁ ስለማይቀር ፕሮጀክቶቹ የዛኔም እንድትሞክሩት ነው። ሲአይ ሲዲ ግን ስፔሻሊ ሲአይ ዲፕሎይመንት እንኳን ኦር ዲሊቨሪ ላይ ባደርሱ ሲአይን ግን ሞክሩት። ሚን ያልገባው ካለ አሁንም ማሳየት ይችላሉ። ወኔቨር ዊ ፑሽ ኦር ዊ መርጅ እንቱ ደማይን እሱን እንደ ስፔሲፋይ አድርገን ኮዳችን ፋንክሽኖቹ ቴስት እየተደረጉ ለምንድን ነው ይሄ የሆነ ፕሮዳክሽን ላይ ከወጣ በኋላ የሆነ እንትን እንደዚህ አይነት በጎች የሆነ ነገር እንዳያጋጥም ስፔሻሊ ሲተመጡ ሲአይሲዲ ወርክ ፍሎ እንድ ዶከራይዜሽን ሲአይሲዲ ኢዝ ጀስት ፎር ኤግዛምፕል ዩ ካን ሲአይሲዲ ስፔሻሊ ሲዲዩ ላይ ዶከራይዜሽኑን ራሱ ስቴፕን መክተት ትችላለህ። ወኔቨር ዩ መርጅ ፎር ኤግዛምፕል ኢፍ ዩ ሲ ስትሪምሌታችሁን ዲፕሎይ አድርጋችሁ የሞከራችሁት ሜኑን ነው አደለ? ዲፕሎይ ስታደርጉ የነበረው ሜን ላይ ያለውን እንትን አንድ ዳይሬክቶሪ ወደ ሜን ፑሽ በተደረገ ቁጥር ሲአይ ማለት ኢንተግሬሽን አደለ? ኮዳችሁን ፋንክሽኑን ቴስት አድርጎ መርጅ እንዲያደርገው ከዛ በኋላ ደግሞ እዛ ውስጥ ከፈለጋችሁ እንትኑን ኢሜጁን በአዳዲስ እንትናችሁ ቢውልድ እንዲያደርገው
ከዛ በኋላ ዲፕሎይመንት እንዲኖር ማለት ነው። ዶከራይዜሽን ግን ወይም ደግሞ ኮንቴነራይዜሽን ዳታውም ሊኖረው ይችላል። ኤቭሪቲንግ ለፕሮጀክቶቹ የሚያስፈልጉት ሁሉም ነገሮች ኢትስ ሚኒ ኮምፒውተር ብላችሁ አስቡት። በፊት ቨርቹዋል ቦክስ ቨርቹዋል ማሽን ነበር የሚባለው። ዛ ዊል ኮንቴን ኤቭሪ እሱ ኦኤስ ላይ ዲፔንደንት ነው። ኢቨን ፎር ዊንዶውስ ይሆን እንትን እየተባለ ነበር የሚደረገው። ይሄ ግን ኢትስ ኮንቴነር በቃ የፕሮጀክታችሁን ዲፔንደንሶች ጠቅላላ እንትን የሚያደርግ ማለት ነው። እንዲዝ እንትን ነው ዶከር እንደዛ ነው። ኢሜጅ ነው ክሬት የሚያደርገው፣ ያ ኢሜጅ ነው ዲፕሎይ የሚሆነው የፕሮጀክታችሁ ዛት ኢንስታንስ ዛት ኢሜጅ ነው ዲፕሎይ የሚሆነው። እና ኤቭሪ ዳታም ሆነ ዲፔንደንሲም ሆነ ኢቨን አንዳንድ ሰክሬት እንትኖች እዛ ኢሜጅ ላይ ይሆናሉ። ኪዎች ምናምን ካሉ ያ ኢሜጅ ነው ራን የሚያደርገው። ያ ምን ይፈጥርለታል? ኮንሲስተንሲ ኢን ኤቭሪ ኢንቫይሮንመንት ቢገባ ኮንሲስተንትሊ ራን ያደርጋል ማለት ነው። ኮንፍሊክት አይፈጠርም፣ እንትን አይፈጠርም። ዶከር እንደዛ ነው። ሲአይ ግን እንዳልኳችሁ ኮንስታንትሊ ኢንተግሬት ስታደርጉ የሆነ ነገር ተሰርቶ ኢንተግሬት ሲደረግ ቴስት ተደርጎ ኳሊቲው ከዛ ጋር ኢንተግሬት መሆን የሚችል መሆኑ ታይቶ ፋንክሽናሊቲውን ቼክ እየተደረገ ኦን ስፔሲፊክ ኦን መርጅ ሊሆን ይችላል ትሪገሩ ኦር ኦን ፑሽ ጊታብ ላይ ስለሆነ በጊታብ ከሆነ ጀንኪንስ አለ፣ ሌሎችም ቱሎች አሉ። ከዛ በኋላ ኢንተግሬት እንዲሆን ነው። ዲፕሎይመንቱ ላይ ግን ዩ ካን ኢቭን አሁን ስቴፑን ኢፍ ዩ ሪመምበር ሲአይሲዲ እንትን ስናደርግ ሲአይን እዚህ ጋር ጀስት ሲምፕል ወርክ ፍሎ ሲምፕል ስናደርግ ኦንፑሽ ነው ያደረግነው ሜል ላይ ነው። እዚህ እንትን ላይ አሁን ይሄንን ኮፒ ካደረገ ምናምን ካለ ኢቨን ይሄን ኮፒ ሳያደርግ ዶከሩን ቢውል እንዲያደርገው ራሱ እንትን ማድረግ እንችላለን። ኢንተግሬሽኑ ላይ ማለት ነው። ስሩ ዚአይ እዚህ ውስጥ ማካተት እንችላለን ማለት ነው። ይሄ ብቻ ሳይሆን ኤኒቲንግ ካን ኤክስፕሌን አስ ዩኒት ቴስት ዊዝ ኤግዛምፕል ስ አይ ሾድ ዩ ዩኒት ቴስት ማለት ፋንክሽኖቻችሁን አሁን እኔ የተጠቀምኩት ላስት ታይም ፓይ ቴስት ነበር። ቴስት የሚባል ዳይሬክተሪ ያለኝ ለጻፍኩት እንተው ዚስ ኢዝ አፕ ውስጥ ኢንጌጅመንት የሚባል ፋንክሽን ነበረኝ። ዊል ካልኩሌት ኢንጌጅመንት ስኮር ቤዝድ ኦን ኤክስፔሪንስ ኮል ኤስኤምኤስ ሲምፕል ነው ዳታ ዩዘጅ። ይሄ እንትን በስርዓት እንደሚሰራ ዩኒት ቴስት ማድረግ ማለት ዩኒት ቴስቲንግ ለራሱ አለ በፓይ ቴስት ያን ብቻ ኤኒቲንግ ፋንክሽንን ሊሆን ይችላል ኤኒ ክላስህም ቴስት አድርጎ እንትን ማለት ማለት ነው። ዋራ ዊ ካን ዱ ኢዝ ላስት ታይም ሳደርግ የነበረው 32 አድርገን ኢፍ አድርጌ ፑሽ ባደርገው ምንድን ነው የሚያደርገው? ቴስት ላይ ያስቀመጥኩትን ይሄንን ልክ መሆኑን 32 እንደሚመጣ ፋንክሽኑን ኤክስኪዩት አድርጎ ካልኩሌት ኢንጌጅመንት የሚለውን እነዚህን ሁሉንም በዚህ በሰጠሁትን ዳታ ቼክ ያደርጋል ማለት ነው። If I come here, test 99 is a failure. እንደምታዩት ማለት ዲቴሉ ማወቅ ከፈለጋችሁ አክሽን ላይ ትሄዳላችሁ። ቴስት 99 ምኑ ላይ ፌል እንዳደረገ ማየት ትችላላችሁ። ኢዝ ኢን ዘ ኤረር
30 point something ሚል ይህንን ቴስቱን ረን ሲያደርግ ዊች ሚንስ ይህንን ልክ ምንድን ያደረግነው ኢፍ ዩ ሪመምበር ላስት ታይም ቴስት ሚል እንትን አለ ረን ሚል ረን ኮማንድ አለ። ያ ምንድን ነው ቴስት ሚል ዳይሬክተሪ ውስጥ ያለውን ዊች ኢዝ ቴስት ኤንጌጅመንት ነው አሁን ያለኝ። ሌላም ቢኖር ረን ያደርገዋል ረን ያደርገዋል። ፓይ ቴስት የሚባል የፓይተን ሞጁል ደግሞ ያ ፋንክሽን የተሰጠውን እንትን በስርዓት ይሰራሉ። አሁን ኢንጌጅመንት ያልኩት ካልኩሌት የሚያደርገው ይሄ ነዋል ካልኩሌሽኑ። በዚህ ካልኩሌሽን መሰረት ቴስት ላይ ያስቀመጥኩት 32 መሆን አለብህ ብየዋለኝ። ያ ካልኩሌት ሲደረግ ግን 31 30.15 ነው የሚመጣው። ይሄ ስላልመጣ ይሄ ነገር ፋንክሽን በስርዓት እየሰራ አይደለም። ለምን እኔ 30 መሆን አለበት ብያለሁ። 30.15 ሲመጣለት ይሄ ነገር ልክ አይደለም የሚለዋል። አስተካክለን ደግሞ ፑሽ እናደርገው። ቴስት እንደዚህ አይነት ሳይሆን ዲስክሪፕቲቭ ስም ስጡ። ጀስት አሁን ዝም ብዬ ስለሆነ ነው። ለቴስታችሁ ኤኒ ኮሚት ስታደርጉ ሁሌ አንዱ ግሬደሩ የሚያየው ምንድነው ሪፖዚተሪ ፕራክቲሳችሁ ላይ ኮሚት ምን ያህል ያደርጋሉ ምናምን ካለ በኋላ አሁን ቴስት አንድራዲዝ እቺ ከለር ብራውን ነገር ነው ረን እያደረገ ነው። አክሽን ውስጥ ገብታችሁ ማየት ትችላላችሁ። ረን እያደረገ ነው። አሁን ጨርሷል። ሁሉንም ማየት ይችላለን። ለምሳሌ ሁሉም ሰክሰስፉሊ ጨርሷል ማለት ነው። ራይት ራይት ካደረገው አንድ ፋንክሽን ስለሆነ ያስቀመጥኩት አንድ ዋን ፓስት ምናምን ብሎ እንትን ልኮልኛል። አሁን ስለጨረሰ ሪፖዚተሪ ላይ ብሄድም ራይት ያደርግበታል ማለት ነው። ሰክሰስ ነች። ይሄ ኮንስታንትሊ ኢንተግሬት ስታደርጉ ኮዳችሁን ሲአይ ፓርት ነው። ግን ዶከራይዜሽኑንም ዊዝን ዲስ ኢንተረስቲንግ የሚሆነው እንትን ውስጥ ማስገባት ይቻላል። ታትስ ፖሲብል ወልደ ገብርኤል አይ ቲንክ ዩ አር ዘ ዋን ሁ አስክድ አይ ሆፕ አይ ካን ኤክስፕሌን። ወልደ ሩፋኤል ይቅርታ ስመን ዛት ኢነፍ ጀስት ሲምፕሊ ተለማመዱት። እንደዚህ ለምጽፋቸው ፋንክሽኖች ለአንዷ ለሁለቱ እያደረጋችሁ እንትን በሉት። ከዛ በኋላ ያለሱ ምን ያህል ስራ እንደሚያቀልልን ስለምትሉ ያለሱ አሰሩን። ዩኒት ቴስት ዊዝ ኤግዛምፕል አይ ቲንክ ዮሴፍ ያሳዩ ይመስለኛል። ዊዝ ፓይ ቴስት ዩኒት ቴስት አይ ቲንክ ሌላ ደግሞ ሞጁል አለ። ሴም ፋንክሽናሊቲ ነው ምርትል እዚት ዮሴፍ አይሸርድ ዩ ኮድ ላስት ታይም ይሄንን ዊክ ቱ ላይ ግን እዛ እንድትመለሱ ሳይሆን ዶከራይዜሽን ላይ ሜይንሊ ስፔሻሊ ብዙ ኮንፊውዥን ስለነበረ ነው። ለሱ ነው እንትን ያለው። ኢቨን አባውት ዲስ ዊክስ ፕሮጀክት ቅድም ያሳየኋችሁ ላይ ያልነበራችሁ ልጆች አላችሁ። ሞዴል ስታስቲካል ሞዴሊንግ፣ ሊኒያር ሪግሬሽን፣ ዲሲሽን ትሪ፣ ራንደም ፎረስት እና ኤክስጂ ውስጥ ምናምን አይተናል። ያልነበረ አይቶት ግራ የገባው ማቴሪያሎችን ሼር አድርጌያለሁ። ዊ ካን ሜክ ኢት ባይ ዘ ዌይ ሊትል ቲፕ በጣም አክቲቭ ሆኑ ሴሽኖች ላይ ያው እኛንተ በዛ ፕሮሰስ ስናልፍ ወዝናት አይገባም ነበር፣ ግን አንደኛ በጣም እንትን ይላል ይረዳቸዋል። ኮሚኒኬሽን ስኪላችሁን በጣም ነው የሚያሳድገው እንትናችሁን። ሁለተኛ ደግሞ የኦልጌት ኖቲስድ ሪኮሜንዴሽን ሊመጣ እንደዚህ አይነት ነገሮች ሊመጡ እንትኑን ነው የሚታየው። ወዝ አክቲቭ የስራ ስፔሻሊ ሰርችንግ ፓርት እዚህ በጣም ያወራ ሰው ኢንተርቪው አይከብደውም። ሁለተኛ ደግሞ አንዱ እንትን ቴክኒካል እንትን ብቻ ሳይሆን ቲም ቢልዲንግ እንትናችሁ ላይ አሁን ኢቨን ኮሚኒቲው እንትን ሲባል ኮሚኒቲ ኢንጌጅመንታችሁ ምናምን ይታያል። ብሩክ ኖ ስለ ሞጁሉ ነው እንጂ እንትን የላቸውም። ዩኒት ቴስት እና ፓይ ቴስትን ያልከኝ
ልዩነት የላቸውም። ጀስት ፋንክሽናችንን እንትን የምናደርግበት ነው። ስታንዳርድ ላይብራሪ ነው። ዩኒት ቴስት የሚባል አለ። ፓይ ቴስት ደግሞ እንትን ነው፣ ሰርድ ፓርቲ ላይብራሪ ነው። ኢንስቶል ማድረግ አለብህ ምናምን ማለት የፓይተን ሞጁል ነው። ፒፕ ኢንስቶል አድርገህ ነው የምትጠቀመው። ይሄ ግን በቃ የፓይተን ፓርት ነው። ዩኒት ቴስት የፓይተን በቃ ፓይተን እስካለህ ድረስ አብሮ ዩኒት ቴስት አለ ማለት ነው። ዩኒት ቴስት እና የሞጁሎቹ ልዩነት ነው እንጂ ፋንክሽናቸው ተሴም እንትን ነው። ፋንክሽናችንን ኦር የሆነ እንትን ቴስት ማድረጊያ ሞጁሎች ናቸው። ሌላም አለ ፎር ሹር ዩ ካን ጎ ትሩ ደም እና ቢ አክቲቭ ስታንዳፕ ላይ ምናምን በደንብ የምትችሉ ይሄ እንትን ፕሮግራም ነው፣ ነሰሰርሊ አይደለም። ሴሽንስ ሴቲንግስ ዶስጀሽን ደግሞ ኔክስት እንጨምራለን። ኤሌቬተድ አሪፍ እንትን ነው። ሴታፕ ያስደረግናቸው ምን ብለን ነው? ሪፖ ስትራክቸራችሁ አሪፍ ነው ሲታይ። ያልሰራችሁት ራሱ ፕሮጀክት ሲኖር ሲሆን ሆኖ ራሱ በደንብ ያልተሰራ የሪፖ ካልቸር ስትራክቸሩ ግን ደህና ነው። አሁን ማሻሻል ያለባችሁ እኛ ቬሪፋይ ስናደርግ ግሬዱንም የምናየው ሞጁላር የብዙ ሰው እንትን ነው፣ ግን ተለማመዱት። በጣም ቀላል ነው። እኔ ኤቭሪ ታይም እዚህ ስናይ እንደምታዩት ኮዴን አትሊስት አውልትራይ በቃ ማክሲመም አውልትራይ ቱ ሜክ ኢት ሞጁላር በቃ እንትን ላይ አስቀምጭ ስክሪፕት ላይ አድርጌ ነው እና ዩ ካን ጀስት ሪዩዝ ዛት ምንም አይከብድም። ከለመደባችሁ ደግሞ ማኔጀብል ያደርገዋል። አስር ያጽፉትም እና ሴቲንግ ስም የቤስ ኮድን ደግሞ አምሹር ኦር ኬሮድ ወይ ምናምን ይኖራል። ይሄ ብቻ ሳይሆን ሌሎች ይኖራሉ። አሁን እዚህ ላይ ነው ፕሮጀክቱ ላይ እንዴት ናችሁ? ሀው ፕሮጀክት ፕሮግረስ ስማርት ስታንዳፕ አይ ነው ግን ዩ ካን ራይት ካልቻላችሁ ምን ፓርት ላይ ደርሳችኋል? ቴንክ ዩ ኤሌቬተድ አሪፍ ነው። ሞዴሊንግ ጀምራችኋል? ኦር ዲቪሲ እንኳን ብዙ እንትን ስላላልኩበት ነው። እኔ ኬሮ ነው አይ ቲንክ የሰጣችሁ ሴሽኑ። ከሱ አብርሃም ዩካን ኮንቲኒ። አይ ዘግይቼ ገባሁና አሪፍ ክላስ ነበር መሰለኝ አመለጠኝ። ሪከርዲንግ ካለ ይኖራል ቶሎ ቶሎ ፖስት ለማድረግ ስለዚህ ነው ስታየው ነበር መስለሽ ሜንስ ጨርሳ ሚኒንግ ምንድን ነው? እንትን ነው ሪሊዝ ናት ፊቲንግ ዘ ዳታ ዌል ኢቨን ሆሪዞንታል ላይ ሊኒየር እንትን ላይ ሆሪዞንታል ሲምፕል ሆሪዞንታል ላይ እንኳን በታች ነው ፊት እያደረገ ያለው እንደማለት ነው። አይ ቲንክ እንትኑ ሶ ዘር ማይት ቢ በቃ ዳታው ላይ አውትሌየር ሊኖር ይችላል። ኦር በጣም ስታንዳ እንትን አድርገኸዋል አሁን ኖርማላይዝ ለማድረግ አርገሽዋል በረከት ኖርማላይዝ ለማድረግ አውትሌየር በጣም እንትን ያደርገዋል። በጣም ብዙ ፊቸር ሲኖር እንደዚህ አይነት ፕሮብለሞች ይኖራሉ። የትኛው ነው ሁሉም ነው ኔጌቲቭ አርቱ አር ስኩዌር የሚያጣው በረከት ይፍክን ራይት ሁሉም ኦኬ ዳትስ ፕሮብለም። ሞዴሉ በስርዓት ፊት አላደረገውም ማለት ነው። ያንን ለየትኛው እንትን ነው የትኛው ሞዴሊንግ
ሁለኛው አይሚን የቬይክል ዳታ ተጠቃሚ ነው ወይስ ለሁሉም ነው? የኦነሩ ነው። አሚን በቃ እንደዚህ ከሆነ ሞዴሉ ጀስት ሜክ ሞዴል ቬክል ታይፕ ሶ ዚስ ኢዝ ቬክል ዳታ ኦኬ ነምበር ኦፍ ዶርስ ሌጋል ጀንደር ኦኬ። ግን ይሄ ሚክስድ ነው ኪሸሮ ተጠቅላላ ጀነራል እንትን ነው የሚሰጠው። አይ ዶንት ኖው ለየትኛውን ስፔሲፊክ ዲሳይድ ለማድረግ እንደፈለግሽ ማለት እንትን ስለሚል ነው። በቬክል ኢንፎርሜሽኖቹ ተነስታችሁ ቶታል ፕሪሚየም ታርጌት እንትን ለማድረግ ወይ ደግሞ በኦነር ኢንፎርሜሽኑ ተነስታችሁ አሁን ኦነሩ ያለው አንዳሹ ጀንደር መርከር ፕሮሰስ ምናምን እንትን ጋር ቦዲ ታይፕ መጀመሪያ የተዘረዘሩት የቬክል እንትን ናቸው። ግን ጀነራሊ ኔጌቲቭ አርት ስኮር ማለት እናንተ ዳታ ላይ አልሞከርኩትም። አብርሃም ዱ ዩ ኖ ኔጌቲቭ አርት ስኮር አርስክር ስኮር ነው ይባላል። ግን ሚኒንጉም ዳታ ሳይንስ ላይ የተሻለ ስለሆነ ዋይል ኢቫሉዌቲንግ ሞዴልስ ኖርማሊ ከኖርማል ሆሪዞንታል ላይን በታች ነው። ፒርሰናር ነው የፒርሰን ኮሪሌሽን ነው ወይስ ሌላር ነው? አይ አር ስኩዌር ሞዴል እንትኑን አር ስኩዌር ስኮር ነው ሞዴል ኢቫሉዌት ስታደርግ ማለት ኮሪሌሽን ምናምን ሳይሆን ኔጌቲቭ ሆነ ማለት ጀነራሊ ሞዴል ናት ፐርፌክትሊ ፊቲንግ። ቅድም እንዳልኳቸው አርቱ ስኩዌር ማለት ስኮሩ ምንድን ነው የሚለው ሃው ማች ፐርሰንት 0.89 ሆነ ማለት 89% ኦፍ ማይ ዳታም ፊት ለማድረግ ፕሪዲክት ለማድረግ እንደዛ ቫሪ የሚያደርግ ያን ያህል ዳታ ፕሪዲክት ለማድረግ ይጥራል እንደማለት ነው ይችላል እንደማለት ነው። ዛትስ ጉድ። ኔጌቲቭ ሆነ ማለት ግን በጣም ኢትስ ናት ፊቲንግ ዳታ ዌል ዴር ኢዝ ከሞዴሉ ኦር ዳታው ፕሮብለም አለ ማለት ነው። አውትሌየር ምን አጋጥም እንደዛ ያጋጥማል። ግን አው ሲ ኢንቱ ኢት ፐርፌክት ካደረገ እንትን ኦኬ ኔጌቲቭ ዋይል አይ ክሊን ዘ ዳታ ኢት ክሊን ኦል ዘ ዳታ ኤንድ አይ ሃቭ ኢምፕቲ ሮቲስ ኢት ፍሮም ዲ ኑርሳ ኑርሳሌም ነው ስምህ። ሁሌ እንትን እላለሁ ዳታ ክሊን ስታደርጉ ስፔሲፊካሊ ያንን ኮለመን ከሆነ እሱን ታርጌት አድርጋችሁ ለተለያየ ኮለመን የተለያየ አይነት ሀንድል መደረግ ያለበት ወይ ስለሚያስፈልግ ስፔሲፊካሊ እነሱን አድሬስ አድርጓችሁ ስፔሲፊክ ኮለመኖችን አንድ ላይ ለማድረግ ሲታሰብ ነው ይሄ እንደዚህ አይነት ፕሮብሌሞች የሚመጡት። አሁን ለምሳሌ ኢንታየር ሮውን የሚያጠፋው ስሞል ዳታ ሆኖ አስቸገረን እና ከአንድ ሚሊዮን መቶ እንትን ካለን እሱን የያዘው ዳታው በጣም ካስፈለገ እሱን የያዘውን ሮ ብቻ እንዲጠፋ እናደርገዋለን። ብዙ ሲሆኑ ግን ቫሉብል የሆነ በጣም ዴታህን እያጣህ ነው ማለት ነው። ስለዚህ ክሊኒንግ ስትራቴጂ ነው ይህን የሚወስ ነው። አድሬስ ለየ ብቻ አደርጓቸው ዋይልድ ክሊኒንግ ዋትስ ዘ ቤስት ዌይ ቱ ሃንድል አውትሌየር። ቤስት ዌይ የሚባል ዌይ የለም። ኢት ዲፔንድስ ኦን ዘ ዋትስ ዘ ቤስት ዌይ ቱ ሃንድል አውትሌየር ላይክ ቶታል ቤስት ዌይ የሚባል የለም። አሁን ዩ ጀስት ትራይ። አሁን ለምሳሌ አንዳንድ በጣም ሂውጅ እንትን ያላቸው አውትሌየር በጣም ብዙ እና የተራራቀ ሲሆን አቂ ዋር ሲጠቀሙ በአንድ ዙር ራሱ አውትሌየሮቹን እንትን ማያደርጋለ እና አኮርዲንግ ቱ ዳታ ነው እንጂ ቤስት ዌይ የሚባል የለም። ዩ ዊል
ጀስት ኤክስፕሎር እያደረግ ይሄኛው የተሻለ አውትሌየር ኢንሃንድል አድርጎልኛል ነው የምትለው እንጂ ተፌስ ወይ የለም። ግን ብዙ ጊዜ አኪዋር ነው የሚጠቀሙት ለኒማሪክ እንደ እንትን ሎወር ባውንድ እና አፐር ባውንድ ሴት ተደርጎ አይዘር ወደ ሎወር ባውንዱ ኦር አፐር ባውንዱ ላይ ከአፐር ባውንድ በላይ ያሉትን ለማምጣት 85 እና 15 ኦር 25 እና 75 ኳርታይል የሚባል አለ አይደል? ከሱ በላይ የሆኑትን ወደ እነዛ ለማምጣት ሰብሰብ ለማድረግ እንትን ይላል። ግን ጀስት ዩል ጀስት እየሞከርክ ይሄኛው ጥሩ ምክንያቱም ቤስት ዌይ ፎር አሁን ለዚህ ቶታል ፕሪሚየም ለሌላ ቤስት ዌይ ላይሆን ይችላል ከዳታው እንትን በመነሳት እና እሱን እንደ ዳታው የሚመቸው ኳት ቫሪያብል ኢንክሪዝ ቫሪያብል ወይ ቫሪያብል ኤ ኢንክሪዝ ቫሪያብል ቢ ዲክሪዝ ቅድስት አድንጌት እሱ አንተ እያወራ ያለው ስለ ሞዴል ፐርፎርማንስ ነው። ያ ያ የግቸ ገብቸ ስለምር ቅድም ስለ አር ስትል ስለ ኮሬሌሽን ያወራ መስሏት መሰለኝ። ኦኬ ደግ አደረገ። ቲንክ ዩ ቅድም ላነሳ ነው እንትን ነው አጀስት ዳርስክ ካን ኦልሶ ቢ ኔጌቲቭ ዊች ሚንስ ዘ ሞዴል ኢዝ ወርስ ዛን አ ሲምፕል አቨሬጅ ኦፍ ዘ አውትካም። ከአቨሬጅ ዝም ብሎ አቨሬጅ አድርጎት ወደ እሱ እንኳን ፊት ለማድረግ ቢሞክር ከሱ የባሰ ነው ፐርፎርማንስ እንደማለት ነው። ሶ አይዘር ዘ ዳታ ኦር ዘ ሞዴል ዘ ፕሮብለም ትራይ ቱ ሉክ ኢንቱ ኢት። ግን ፊቸሮች እየቀነሳችሁ ሞክሩት እና ፊቸር ኢንጂነሪንግ ላይ የተወሰነ ስራ ብትሰሩ እኔ እመክራለሁ። አሁን በረከት ያደረግሻቸው እንትኖች ላይ ምን ኤክስትራክት መሆን ይችላል? አይ ቲንክ ነምበር ኦፍ ዶርስ አውል ሉክ ኢንቱ ኢት። ግን እኔ እንደዚህ አይነት እንትን ካለ በእናንተ ዳት ኤኒ አዘር ኦፒኒየን ኦር ፕሮግረስ ካን ሼርት። አብርሃም መጀመሪያ ስናየር ነበረው ባለፉ ያየነው ዶከር እና ስለ ሲአይሲዲ አንዳንድ ጥያቄዎች ስለነበሩ እሱን ክሊር ለማድረግ የተዘጋጀ ኦፕን ሴሽን ነው። የጠዋቱ ይሄ ስታስቲካል ፓወር የምትለው በጣም ጀስት እንትኑ እንዲኖራችሁ አይዲያው እንዲኖራችሁ ብቻ ስለነበረ በአንድ ላይ መርጅ አደረግ ነው። አንድ ሴሽን ማድረጉ ብዙም ስላልታየ ይሄኛው ለዛ ነው ያስፈልገው እና ባለፈው ያየነው ነው ኦልሞስት እንትን ያልነው። ዶከር ጭነሃል አለህ ኦር ቪዥዋላይዜሽን ቱል ዶከር ዴስክቶፕ ዊንዶውስ ነው የምጠቀሙ ዴስክቶፕ ኦር በዶከር ሀብ ብቻ ኢንጂነር ላይ አለ አልገባኝ። ዶከር ጥነ ሀብ ላስት እንትለ ዶከር ኮንቴነራይዜሽን ኮንቴነር ማድረግ ኢሜጅ ክሬት ለማድረግ ላስት ዊክ ፕሮጀክት ላይ ነው። ብዙ አልነበርክም አንተ በቃ ስለሱ ነው። ብዙም እንትን አለም ኦፕን ሴሽን ነው። ባለፈው አድሬስ አድርገን ስለነበር ያለን ጥያቄ ለመመለስ ነው። ኦኬ ኤኒ አዘር ፕሮጀክቱ ላይ ኑርሳል ይህም አስ ዩ ሰጀስትድ ላስት ታይም ኢፍ ዩ የዊክ ዋን ላይ ካያቸው አንዳንድ ቤስት እንትኖች ኢድሊ ማድረግ የምንችለው ሲስተሙም ላይ ኢንተግሬት እንዲደረግ አድርገን ቤስት ኦፍ በራይቲንግ ምናምን ደህና ያላቸውን ዳሽቦርዳችሁን ካያችሁ ሪኮመንድ አድርገናል። ጊታብ እዛ ዊክ ላይ ጥሩ የሰሩትንም ለምሳሌ ጊታባቸውን ቤስት ኮድ ፕራክቲስ ቤስት ቪዥዋላይዜሽን እያደረግን ከሱ እንድትማሩበት አድርገናል። አንድ ስቴፕ እንትን ለማድረግ ሀቢጋስ ሲንዛት እናንተ ቴኔክስ እንትናችሁ ላይ ማለት ከሱ እንትን እያላችሁ ከዛ በኋላ ደግሞ ኔክስት አፕሮች ያድ እንትን ያለው ምንድን ነው እንደዚህ ሰርታችሁ ኢፒዩአር በጣም ዊሊንግ ነፍ እና
ሴታፕ የሚመቻቸው ከሆነ ሰው እንዲያቀርቡ አንድ የሰራ ሰው ያቀርባል። አንድ ሁለት ዊሊንግ ከሆናችሁ የመጀመሪያ ቻሌንጅ ኢንትሮዲውስ ከማድረጋችን በፊት ያለው ስታንዳፕ ላይ ሮብሮ አንድ ሁለት ሰው ምናምን ከዚህ በፊት የነበረው ሰዎች እንደዛ ያደርጋሉ። ዊሊንግሊ ያው ማውራት የማይችል ብዙ ስላለ ቢኖር ዊሊንግሊ እሱ ላይ እናወራለን። ግን እሰ ፕላስ ፎር እንደዚህ የሚያደርጉ ልጆች ጥሩ ቪዲዮም ያው እንደሚደርሰት አይታወቅም። ብዙ ጊዜ ብዙ እንትኖች አሉ፣ ኮኢንሲደንሶች አሉ እና አሪፍ ነው፣ ኤክስፔሪንስ ነው ለእናንተም በጣም። እሱ ላይ ስናወራ በወርድ እንትን ታላችሁ ኑሳልም እንትኑ ላይ ቴኔክስ ላይ ሆም አይ ቲንክ ሆም እንትናችሁ ላይ ነው የሚኖር ዳሽቦርዳችሁ ላይ የዊኩን ሪፖርቲንግም እንትን እንደዚህ እንደዚህ ብለን አስቀምጠነዋል። እሱን እዩት። ፈርዘር ደግሞ የሚደረጉ እንደዚህ ማቅረብ ምናምን እዛ ላይ ማውራት እንጨምራለን። ወረልስ ኤኒ ስለ ፕሮጀክቱ ኤቭሪ ዊክ እንዴት እያለፈላችሁ ነው? አሚን ፕሮጀክቱ ኢንተረስቲንግ ነው ወይስ በጣም ታፍ መሆኑ ይበዛል? ካን ዊ ወርክ ኦን ደ ኮድ ዶክመንቴሽን ኖርሳል ወዲ ሚን One question from last week, how did you make connection with Doc and deploying? Yosef, that's a you know, there are ways, local internet, sort of matter game port, expose my regular network, expose my regular bunch of way of child look, and that's not recommended. So the best way is containerization. ከዛ ውጭ ግን ሀንድል ያደረግንባቸው ሌሎች እንትኖች አሉ እንጂ ሎካል ዳታቤዝን ሳይሆን ሬንደር ላይ ለምሳሌ ባለፈው ስንል የነበረው ሪሞት ዳታቤዞችን መጠቀም ሬንደር ብቻ አይደለም፣ ሌላም አለ። ካስታወሳችሁ ፖስትግረስ ራሳቸው ቢልቲን ፖስትግረስ አላችሁ። ዳታቤዝ እንትን ከፍታችሁ ጀስት ዳታቤዝ ሎካሊ ክሬት እንደምታደርጉት ክሬት አድርጎ የእሱ ፓራሜትር ሎካል ሆስት ላይ ሴት እንደምታደርጉት አይነት ፓራሜትር እዛኛው ላይ ሴት ማድረግ ነው። እንደው ስትሪም ሊት አፓችሁ ላይ ከዛ ይገናኝ ይቀራላችኋል ማለት ነው። አይ ሲ ዋን ኦር ቱ ኦር ስሪ እኔ ካየኋቸው ልጆች ሬንደር ላይ ሞከረዋሉ፣ ግን ወዝ ዘ ወር ሃቪንግ ሃርድ ታይም እንትን ለማድረግ ብዙውን ዳታ ወደዛ ስቶር ለማድረግ። ስለዚህ ለምሳሌ ለኢንጌጅመንት ብቻ እንትን ያሉትን አንድ ቴብል ላይ የኢንጌጅመንቷን ብቻ እያደረጉ እንደዛ እንትን ያሉ ልጆች አሉ። አንድ ልጅ አይቻልም በተለያየ ቴብል የሚያስፈልጉትን ኮለመኖች ብቻ ከዛ እሱን ስትሪምሊት ላይ የዳታ ቤዝ ፓራሜትሩን እሱን በማስቀመጥ ማለት ነው። ግን ዴራር መልቲፕል ዌይስ ኖርማሊ፣ ግን እንደዚህ አይነት ጀነራሊ ዳታ ቤዝ ኮኔክሽን ስለሆነ ነው ይሄ ዳታን ለማግኘት ኮንቴነራይዜሽን የተሻለ ነው። ኤኒ አዘር ኩዌስችን? ከመጀመሪያ ዊክ ላይ ዲፕሎይ ያደረጉ ሰዎች ድራይቭ ላይ አስቀምጠው ነበር። ዲፕሎይ ያደረገ ለማድረግ የሞከር ነው ዋን ፕሮግረስ። አሁን ዳታ ቤዝ ስለሆነ ዳታቸውን እንትን ሊያደርገው፣ ግን ስናት ቶታሊ ቤስት ዌይ ቱ ወርክ አራውንድ። ግን አትሊስት ዳታውንም ሴኪር አድርጎ ኮኔክት ለማድረግ የቻሉት እንደዛ ነበር። ዮሴፍ ኮድ ኤክስፕላኔሽን ኦፍ ዘ ዊክ አክቹሊ ዘ ቲንግ ኢዝ አሁን የሆነ ሰው ጊትሀብ ከሰጠናችሁ ዩ ሀቭ ቱ ኖው በዚህ ሌቭል አሁን ባላችሁት ኮዱን መረዳት ብቻ ሳይሆን ፕሮጀክቶች እንድትሰሩ ስለሆነ እንትን እያደረግን ያለ ነው። ይሄኛው ይሄ ጊትሀብ ጥሩ ቪዥዋላይዜሽን አለው ብሎ ካያችሁ ምን አይነት ቪዥዋላይዜሽን እንደተጠቀመ ዩ ሀቭ ቱ ኖው ባይ ዲስ ኖት ባይ ዲስ ስቴል እዚህ ራሱ ጆይን ስታደርጉ እሱም አለባቸው። አይ ቲንክ ግን እንጂ ይሄ ኮድ እንዲህ ይሰራል እናንተ ብሎ ኤክስፕሌን
እንትን አይደለም ግን ያም ደ ቤስት አንደኛ ነው ማለት ሳይሆን ደስ ከእንትን ካሉት ወስ ግሬት ማለት ነው። ወዝ ቤት አለ ማለት ነው። ኦኬ ግን ኮድ ኤክስፕላኔሽን ምሳሌም እንደዚህ ፐርሰናሊ እንትን ካለሽ ሪካቨሪች ሚያውት ስፔሻሊ ማድረግ የምንችለው ነገር ካለ ግን ኤቭሪ ዊክ የተሰራውን እንትን አይ ዶንት ኖ ለማሂ ነው ፓስ ያደረኩት። ዩ ካን አስከር ስላኩ ላይም በት አንድ ማስተገስንቱ እና አሁን ላይ ኢምፕሊመንት እንዲደረግ የተደረገው አፕሮች አሁን ያልኳቸው ነው። እዛው እኛ ሲስተሙ ላይ ኢንተግሬት ሆኖ ቪዥዋላይዜሽን ምናምናም የተሻለ በተለያዩ ሜትሪክሶች እንትን እናደርጋለን። ከዛ ውጭ ያለውን ደግሞ ፕሬዘንቴሽን ምናምን እንደዛ ማድረግ ቱ ዌይ ይሆናል። ለልጅ ለእናንተ ማሪፍ ነው የሚሆነው። ዊሊንግሊ ነው ኦፍኮርስ ኦኬ I managed to complete task one and two, but I'm confused when I try to start prompt testing. Sorry, guys. Task three, that's Brook DVC. Say something about A-B testing. A-B hypothesis testing, that's what you are, or just A-B testing. ኤቢ ቴስቲንግ ኖርማሊ ልክ ሃይፖቴሲስ ቴስት እንደምታደርገ ኤቢ ቴስቲንግ ደግሞ ቱ ቨርዥን ኦፍ ኢት ማይት ቢ ቫሪሽኑን ባለፈው እንደተጠቀምነው ራንደማይዜሽኑን ሊሆን ይችላል። ኤኒ ሜትሪክስን ብቻ ቱ ቨርዥን ኦፍ ኤኒ ዌብ ሊሆን ይችላል፣ አፕ ሊሆን ይችላል። እሱን ቴስት ማድረግ ነው በተለያዩ እንትኖች። ኢን ዛት ቴንስ ሃይፖቴሲስ ቴስቲንግ ሁለት እንትኖችን አርቲስት እናደርገው ሰሴም ኮንሰርት ኢፍ ታትስ ዋት ዩ አር ሉኪንግ ፎር በት አይ ዶንት ጌት ኢት። ታትስ ዩር ኩዌስቸን በት ኦን ታስክ ስሪ ኢፍ ኢትስ አባውት ዲቪሲ I will tell care of two. I will try to look into it too. What exactly in answer the project line that we talk about too. As a while again, as because again, DVC task for an ISO. If you clean your content or the internal governor, parallel to the mass of the content, then it will be of course, data conversion and the data to modeling you learn as for legal again. At least the minimum of data in your principle, minimum that's ሞዴል ዴቨሎፕ ሳታደርጉ እንዳትቀሩ ፓራራል ለመስራት ሞክሩ። ታስክ ፍሪ ላይ ዲቪሲ ላይ ያለውን ነገር ክሪል እናደርጋለን በቱሞሮ ስታንዳፕ ሼሪንግ ምናምን የተለያየ ፊቸሮች ሲታዩ አብራም ቀጥል እንትን ላይ ምንድን ነው ይሄ ላይብራሪዎቹ ጋር ማለት ነው የሆነ ቪዲዮ እየሆኝና እነዚህ የምንጥላቸውን ላይብራሪዎች ሪኳይርመንት ውስጥ ላይ ያስገብቶ ከዛ ተርሚናል ጋር አንስ ያረጋየሁኝና ሞክረው እምቢ አለኝና ምናልባት እሱ ጋር ኤክስፔሪንስ አለ እንዴት ምስለው አንተ ሳውሎስ ግዛት እኔም ሼር ሳደርጋችሁ ሁሌ ሪኳይርመንት አድርጌ አብሬ ነው የምሰጣችሁ። ፒፒስቶር ማይነስ አድርጋችሁ ሪኳይርመንት ጋር ጽፍ ፒፒኒስቴል ብዬ መጽሐፍ አለብኝ እኔ ወይስ ነው ቨርዥን ብቻ ነው? ምንም አይነት እሱ ላይ ማለት ነው ሪኳየርመንት ላይ ሊስት ነው የሚጻፈው፣ ሊስት ኦፍ ቨርዥን። ከዛ በኋላ እሱ ፒፒኒስቴል ከቨርዥኑ ጋር መጽሐፍ አለብኝ። ከቨርዥኑ ጋር ነው የሚጻፈው የግድ ነው ኖ፣ የምትፈልገው ስፔሲፊክ ቨርዥን ካለ ነው እንጂ ጀነራሊ አፕዴትድ ነው አይ ቲንክ እንትን የሚለው። ፎር ኤግዛምፕል አሁን ሪኳየርመንት ላይ ፓንዳን ባስቀምጠው
እዚህ ጋር መጥቼ ፒፒ ኢንስቶል ማይነስ አር ሪኳይርመንትስ ዶት ቴክስት ስለው ራን ማድረግ አለበት። የስ ፓንዳስን ይጭነዋል ሌተስቱን አይ ቲንክ ቨርዥን ስፔሲፊክ ካረክ ደግሞ ያን ቨርዥን ይጽፋል። ሪኳርመንት ያንተን አሁን ጊታብም ክሎን አድርጌ መጠቀም ብፈልግ ፈርስት ቲንግ አውልዱ ሪኳርመንትን ማምጭ ነው እንትን ፒፒ ኢንስቶል ማድረገው። ቅድምም እንዳያችሁት እንትን ላይ አሁን እኔ ሲአይሲዲም ላይ አሁን ፒፒ ኢንስቶል አድርግ እንለዋለን ያደርጋል ማለት ነው። ሪኳርመንት ዶት ቴክስት ለዛ ነው እንትን የሚለው ይሰራል። ብዙ ጊዜ ሴቭ የማድረግ ችግር አንድ ሴቭ ቼንጅን ሴቭ ሳታደርጉ መሞከር ዮሴፍ እንትን ያለህም ዊዘር ቨርዥንም መጻፍ ትችላለህ። ፍሪዝም ይሰራል። አይ ቲንክ ፍሪዝ ይሄኛው እንትን ነው። ፍሪዝ ከሆነ ፕሮጀክቱ ላይ ተጠቀምካቸው የዚህ ፕሮብለም ቢውልቲን አንዳንድ የፓይተን እንትኖችንም በዲፎልት ያሉትንም አብሮ ሪኳርመንት ውስጥ ይከታል። ግን ፕሮጀክት ሰርተህ ፒፕ ፍሪዝ ብትጠቀም ሪኳርመንት ሬቲቲ ላይ ፕሮጀክቱ ላይ ያስፈለጉ የተጠቀምካቸው ሞዴሎች ጠቅላላ ያስቀምጣቸው። ይሄ ደግሞ አዘር ዌይ አራውንድ ማለት ነው። እነሱም ፒፕ በአውቶማቲካሊ በተርሚናል ላይ እንትን ያደረግኩ ማለት ነው። ዊዘር ቨርዥን እንትን ያደርግላል፣ ሪኳርመንትስ ላይ ያስቀምጥላል። Any other questions? Yes. So if that's there's no question by your side, we can end the session. But if you have any question regarding the anything actually, especially this week's project, you can. Last week I see some improvement on utilizing the group but I'm sure ስትደራረጉ ነበር ሪሶርሶች ምናምን this week late somehow እንትን ብሏል ሪሶርስ ሼር ይደረጋል ግሩፕ ላይ ግን ብሎከር ምናምን ካለ ጣፉ ግሩፑንም ዩቲላይዝ አድርጉ ከዛም በኋላ ብዙ የምትረዳዱበት እንትን ስለሚሆን ማለት ነው ከፕሮጀክቱ ከፕሮግራሙ ማለቅ በኋላ ግሩፕ will be handy በጣም እና እንትን በሉ utilize that again who lay below can you have just now. Now thank you guys for joining. Let me start the recording.